ድምፅ ሰላም አለይኩም ኢብራሂም። ወአለይኩም ሰላም። ሰላም ነን እንድትል ነው? አዎ ሰላም ነን። ቅድም የተቋረጠው ለነገሩ ኮኔክሽን ምክንያት ኮኔክሽን አጣን። ቻካ ለቻካ ኮኔክሽን ይቋረጣል ይቋረጣል። እንግዲህ እንዳየነው አሜሪካኖች መጎረር የለባቸው ማለት አይደለም። በጣም የሚገርም እዚህ ወደ ካሊፎርኒያ አካባቢ ያለው ጫካ የሚገርም ነው። የምን ካሊፎርኒያ እንት ቨርጂኒያ? ይቅርታ፣ ወደ ቨርጂኒያ ያለው ጫካ በጣም የሚገርም ነው እና ማየት ይቻላል። አሜሪካ እና የመጣንበት መንገድ ደግሞ ኢንተርኔት ስለሌለ እንጂ ብናሳያቸው ጥሩ ነበር። እንግዲህ ጀማል መሐመድ እንግዲህ ይሄንን ሲጨርስ ኢንሻአላህ ጀማል ይሄንን እንግዲህ እየካደመን ነው። አላህ ጀዛን ይክፈለ። በጣም ደስ የሚል ኡስታዝ ጀማል። አዎ ኡስታዝ ጀማል አፉ በሉኝ። እንግዲህ ጀማል ምለው ድሮ አብረን ስለነበርን የድሮ ኡስታዛችን ነው እ አብሽር። አዎ ግን ያው አፉ ብለናል። ቆየን እኮ ነው እናንተ አይደል? ቢያንስ 20 አመት ምናምን ይሆነናል። ማሻአላህ በደንብ ከምንተዋወቀው እና እንደዛ እንደ ድሮ ቀለል አድርጌ እንትን ስላሰብኩ ነው። በአጠቃላይ በጣም ደስ ይላል። በነገራችን ላይ ቅድም የጀመርነው ነገር ነበረ። መቀጠል እንችላለን። ያምራል እንትን ነው። ኦኬ፣ ቅድም ጠቅላይ ሚኒስቴራችን የተናገሩት ንግግር ያው ያችን አንዷን ፓርት ወጣ አድርጎ ጠቅላይ ሚኒስቴሩ የኤሚሬቱን አልጋ ወራሽ የኤሚሬቱን ሱልጣን ንጉስ በጣም እንደሰደቧቸው እንዳዋረዷቸው ተደርጎ ነው የተወሰደው። ይሄም ደግሞ እንግዲህ በአሁኑ ሰዓት በምስራቅ አፍሪካ በመካከለኛው ምስራቅ ያለው ፖለቲካ እኛም አካባቢ ተጽዕኖውን እያሳደረ መሆኑን እያየን ነው። እንግዲህ ይሄም ማለት ምን ማለት ነው? ኤሚሬቶች እና ሳውዲ እና ባህሬን በአሁኑ ሰዓት አንድ ብሎክ ሆነው ኳታርን አግለው ሌሎችንም ከጎናቸው አሰልፈው ያሉበት የፖለቲካ ሁኔታ አለ። ኳታር በአንድ በኩል ከቱርክ ጋር ሆና ያለችበት ሁኔታ አለና ባይ ዘ ዌይ ኤሚሬቶች የኤርትራና የኢትዮጵያን መታረቅ በዋነኛነት የሚፈልጉት እዛ አካባቢ ያለውን ከሶማሌ ተወግደዋል። ሶማሌ መንግስት ባለፈው በድብቅ የኤሚሬቶች አውሮፕላን ወደ 9 ሚሊዮን ዶላር ተይዞበት ከዛ በኋላ የሶማሌ መንግስት ያንን እንዳጋለጠ ያንንም እንደወረሰ ከዛም ዲፕሎማቲክ ሪሌሽንሺፓቸው ኦልሞስት የተቋረጠበት ሁኔታ አለ። በሌላ በኩል ከጅቡቲ ጋር ለብዙ አመት የነበራቸው ስምምነት ጅቡቲ ፖርቷን ለነሱ እንድትሰጥ ስምምነት ነበራቸው። የጅቡቲ መንግስት በዓለም አቀፍ ደረጃ ከሶ የኤሚሬቶችን ስምምነት ለማፍረስ ጣረ መጀመሪያ። ከዛ በኋላ ተሸነፈ በዓለም አቀፍ ኮርት። ኤሚሬቶች ሀቅ አላቸው ብሎ ፈረደ ኢንተርናሽናል ኮርት። ከዛ በኋላ ግን የጅቡቲ መንግስት ከኮርት ወጥቶ በእንትን በሶቨርኒቲ ሉዓላዊነት ሉዓላዊ አገር ነኝ በዚህ የተነሳ ይህን ስምምነት አልቀበልም ብሎ ኤሚሬቶችን ያንን የጅቡቲ ፖርት እንዳያገኙ አድርጓል። ይሄ ለብዙ ጊዜያት ሲንከባለል የመጣ እንትን ነው እና በአሁኑ ጊዜ ደግሞ ምስራቅ አፍሪካ ይሄ የቀይ ባህር አካባቢ የብዙ አገሮች ስትራቴጂ ፍላጎት ማሳኪያ ነው። ከቻይና ጀምሮ እስከ አሜሪካ እስከ ቱርክ ድረስ አሁን ለምሳሌ ሞቃዲሾ ወደብ በቱርኮች የተያዘ ነው። በርበራ በኤሚሬቶች እንደዚሁም ስትሄድ እነ ቻይና ጅቡቲ ያችን የምታህል ጅቡቲ የብዙ አገሮች ወታደሮች የሰፈሩበት ቦታ ነው። ስለዚህ ኤሚሬቶች
ይሄንን ነገር ከጅቡቲ ያጡትንና በሶማሊያ ያጡትን ነገር ከኢትዮጵያ ጋርና ከኤርትራ ጋር በመቀራረብ በተለይ ኢትዮጵያና ኤርትራን በማቀራረብ ትልቅ ኃይል በመሆን ከበስተጀርባ እነሱም የዚህ አገር የኢትዮጵያ ደጋፊ ሆነው በመምጣት ትልቅ ሶማሌንና ጅቡቲን ሲግኒፊካንሳቸውን መቀነስ፣ በተለይ ሶማሌ፣ ምክንያቱም የሶማሌ መንግስት ከቱርክ ጋር በጣም ኃይለኛ የሆነ ግንኙነት ነው ያለው። ቱርኮች የሶማሌ አየር መንገድን የሰሩ እነሱ ናቸው። የሶማሌ መንግስትን በዋነኛነት የሚደግፉ ቱርክ ትልቁ የጦር ኃይሏ ከአገሯ ውጭ ያለው የጦር ሰፈር ሶማሌ ውስጥ ነው የገነባችው። ስለዚህ እነዚህ ሁኔታዎች ነገሩን ሴንሲቲቭ ያደርጉታል። ለዚህ ነው አሁን ኳታሮች እና ቱርኮች ይሄንን የጠቅላይ ሚኒስቴሩን ንግግር ከኢትዮጵያ ጋር ኤሚሬቶች ያላቸውን ግንኙነት እንዲበላሽ ለማድረግ እየተጠቀሙበት ነው። ኤሚሬቶች በምስራቅ አፍሪካ ያላቸው ብቸኛ ወይም ደግሞ ዋና ብቸኛ እንኳን አይደለም ዋና ኃይል፣ ምክንያቱም ከሶማሌላንድም ጋር ተስማምተው ምክንያቱም ከሶማሌ ጋር ያጣላቸው አንደኛ ከሶማሌላንድ ጋር ተስማምተው በርበራን ፖርትን ኦልሞስት በነሱ ቁጥጥር ስር ነው። ስለዚህ ይሄን ነገር ማፍረስ ይፈልጋሉ፣ ማጣላት ይፈልጋሉ ኢትዮጵያና ኤሚሬትን። ኢትዮጵያ ደግሞ አሁን ባለችበት ሁኔታ $3 ቢሊዮን ነው ቃል የተገባላት፣ እንደውም $1 ቢሊዮን ተሰጥቷታል በካሽ ደረጃ። ስለዚህ ኢትዮጵያም አሁን ባለችበት በተለይ የሃርድ ከረንሲ እጥረት ግንኙነቱን ትፈልገዋለች። ከማንም ከኤሚሬት ይምጣ፣ ከሳውዲ ይምጣ፣ ከቱርክ ይምጣ ለኢትዮጵያ ምንም አይደለም፣ ግን አፎርደብል የሆነ ብር አግኝታለች። ስለዚህ ኢትዮጵያ ኤሚሬቶች ጋር ያላትን ግንኙነት ማጠናከር እንደምትፈልግ ግልጽ ነው። ስለዚህ ይሄንን የጠቅላይ ሚኒስቴሩን ንግግር በአረብኛ ተተርጉሟል፣ በእንግሊዘኛ ተተርጉሟል፣ በቱርከኛ ተተርጉሟል፣ እየተሰራጨ ነው ያለውና ጠቅላይ ሚኒስቴሩ እንደውም ትክክለኛ እስልምናን የሚያሰራጩና አረቦችን ነገሯቸው የሚል አስተሳሰብ በደንብ ተሰራጭቷል። ይሄ ነው ያለው ሁኔታ። ምንድነው ኢምፓክቱ የሚለው ነገር ስናይ ቀደም ስናወራ ነበር። እኔ አሁን ያለው ሁኔታ የኤሚሬቶች በዚህ የጠቅላይ ሚኒስቴራችን ንግግር ተቀይመው ስትራቴጂ የሆነችዋን ኢትዮጵያ ይተዋሉ ብዬ አላስብም። ይሄ ኢሹ እንደፈለገ ቢራገብም ኤሚሬቶች ከኛ ጋር ያላቸው ግንኙነት አንደኛ በሃይማኖት አይደለም፣ በሃይማኖት ኢንተርፕሪቴሽን አይደለም፣ ሁለተኛ የግል ኮንቨርሴሽን ላይ የተደረገ ንግግር ነው፣ በሶስተኛ ደረጃ ሀቅ ነው። ማለት እኛ we are proud of Islam ምንድነው ትርጉማቸው? እኛ የበለጠ እስልምና እናቃለን። ልክ ማንኛውም ሀገር ክሌም እንደሚያደርገው ሂስቶሪካሊም ደግሞ እኛ የትም ሀገር ስንሄድ ኢትዮጵያ ሙስሊሞች የኢትዮጵያ ሙስሊሞች ብቻ ሳይሆን ሁሉ ቀን ማውራው ነገር አለ ስለ ኢትዮጵያ። ኢትዮጵያውያኖች ሃይማኖተኞች ነን ከማንም የበለጠ። ስለዚህ የሳም ሶርት ኦፍ ሀቅም አለው፣ ሂስቶሪካል ኤቪደንስም አለው። ስለ ነጃሺ፣ ስለ ቢላል፣ ስለ ምናምን ስናወራ እነዚህ ነገሮች ኢምፓክት አላቸው። ነገር ግን ወደ ፖለቲክስ ስንመጣ ፖለቲካ ውስጥ እንደዚህ አይነት ክራይሲሶች ይፈጠራሉ በንግግር ብዙ ነገር ይፈጠራል። ግን እሱ ጋር ከመሄድ በፊት ነው ያለ ነገር ማለት ፈልጋለሁ። እሺ አዝልኝ። በመጀመሪያ ጠቅላይ ሚኒስትሩ እዛ ቦታ ላይ ማለት የበድር ኮንቬንሽን ላይ በሚያወሩበት ወቅት በጣም ዋና ታርጌታቸው የነበረው የሰላም አስፈላጊነት፣ የፍቅር አስፈላጊነት፣ የመተባበር አስፈላጊነት እዛ ላይ በሌሎቹ ዓለም ላይ የጎደለ ነገር እንዳለ ለማስቀመጥ ነው ትልቁ እንትን የፈለጉት። ከፖለቲካ አንግል ወይም ደግሞ በተለይም ደግሞ
ፓርቲኩላርሊ ወይም ነጥለው ኢማራትን እንትን ለማለት አይደለም። ለዛም ነው የተጠቀሷቸው ሀገሮች ከዛ ጋራ በተያያዘ የተጠቀሷቸው ሀገሮች ሌሎች ሀገሮች ናቸው። አልጄሪያ፣ የመንና ግብጽን ነው የተጠቀሱት አይደል? ስለዚህ ይሄ የሚያሳየን ምንድነው በጉዳዩ ላይ ኢማራትን ማሳጣት ወይም ደግሞ ኢማራትን በግል ከመሐመድ ከሼክ መሐመድ ቢን ዛይድ ጋር ያወሯትን ነገር ብቻ አይደለም ለማጉላት የፈለጉት እሳቸው። ስለዚህ በአጠቃላይ እንደ ኢስላም አስተምህሮ እኛ ምናየውም ደግሞ ያንን ነው። በአሁኑ ሰዓት ማለት ሱሪያ ላይ፣ ኢራቅ ላይ፣ ኢራን ላይ ወይም ደግሞ እንትን የመንና የመሳሰሉት ላይ የመንና ሳዑዲ መሃል፣ ሳዑዲና ኳታር መሃል የሚደረጉት ነገሮች ፈጽሞ እስላማዊ አይደለም ማለት አንዱ አንዱን የማጥቃቱ ሂደት ማለት ነው። ስለዚህ ያን ከሰላም የራቀ የሆነ አካሄድ እስልምና የማይደግፈው መሆኑን ነው ያስቀመጡት እና ሊወሰድላቸው የሚገባው በዛ መልኩ ነው። ስለዚህ እኛ በተለይ አረብኛ እኔ ለምሳሌ በአረቦቹ በኩል በጣም ብዙ ስልኮች ደርሰውኛል። በተለያዩ በዋትስአፕ ግሩፕ ውስጥ የማውቃቸው አረቦች በሙሉ እባክህን ይሄ ነገር ትክክል መሆኑን ኮንፈርም አድርግልኝ ብለው ነበር። ስለዚህ እኔ ግን ሳስረዳቸው እንዴት ነው ማስረዳቸው ከላይ ጀምሬ ነው በትክክል ሰውየው ያለውን በሰላምታ ጉዳይ ላይ እየገለጹ እንደሆነ የሰላምታውን ኢንተርፕሪቴሽን ወይም ደግሞ ተፍሲር ወይም ገለጻ እንደሆነ ያስቀመጡ የነበረው። ስለዚህ ከላይ ጀምረን ሙሉውን ነው ሊወስዱ የሚገባው እንጂ ልክ ወልዓስሪን ወይም ደግሞ ፈወይሉ ሊል ሙሰሊን ብቻ አይነት ቁርጥ አርገ ለሰጋጆች ወየውላቸው የሚለውን አይነት ኮንሰፕት የሚያስተላልፍ አይነት መልእክት ብቻ ማድረግ እንደሌለባቸው ለሰዎች ማሳየት አለበት። ፈወይሉ ሊል ሙሰሊን አለዚነ ሁም አን ሶላቲሂም ሳሁን ለሰጋጆች ወየውላቸው እነዛ ሰላታቸውን አላግባብ የሚሰግዱ የሚለውን ከጎኑ ያለውንም መቀራት አለበት ነውና አይ ቲንክ ከኢስላሚክ አንግል ወይም ደግሞ የሰው ልጆችን የንግግር ሁኔታ በአጠቃላይ እንዴት ትሪት እናድርግ የሚለው ነገር በኢስላም አኳያ ይሄን ይመስላል። አይ ቲንክ ከፖለቲካ አንጻር ያለውን ነገር በንቶ ነው የሚሻለው፣ ምክንያቱም ብዙ ኮንትሮቨርሻል ነው። ሁለተኛ ይሄ ምንድነው ቢላል ሚዲያ ብዙ ጊዜ ከኢስላሚክ እንትንና የኢስላሚክ ጉዳይ ላይ ሞር ኢንፈሳይዝ የሚያደርግ ነገር ነውና ከፖለቲካል አንግል ግን ሌሎች ምናልባት ሌሎች ሳይቶች አሉ በጣም ብዙ እነዛን የሚያነሱ ለምሳሌ ቴሌቪዥኖች ሊሆኑ ይችላሉ፣ እንደዚሁም ደግሞ ሌሎችም የዩቲዩብ ቻናሎች ሆነው ግን ሞር ትኩረታቸው የፖለቲካ ጉዳይ የሆኑ እነሱ ላይ ሞር እንትን ቢገለጽ ጥሩ ነው። ምክንያቱም ያም ፓርት መነካት ስላለበት ማለት ነው። ወላሁ ተዓላ አለም። አው ግን ምንም ዲስከሽኑ ብዙም እንትን አይደለም። ዋናው ነገር ግን ይሄ ነገር እንደኔ በሁለቱ ሀገሮች መካከል ያለውን ግንኙነት ከዚህ ንግግር በላይ ነው። ስለዚህ ይሄንን የሚያፈርስ አይደለም። ለዚህ ምክንያቶች አሉ። ስለዚህ ይሄ ኡስታዝ ጀማል ይሄ የእንትን የፖለቲካ ትንተና የሚሰጥበት ሚዲያ አይደለም ስላለ ወደዛ አንገባም። ኤኒዌይ ይሄ ነው ላይ የአክሱም ጉዳይ ላይ ማለት የኮንቬንሽን ዋናው ኮንቬንሽን ላይ ስለ አክሱም ተጠይቆ የመለሱት ነገር አለ። ያ አይ ቲንክ በጣም ቆንጆ ነገር ነው። ከጠቅላይ ሚኒስትሩ የመደመር ጉዞ መርሃ ግብር አንዱ በኮንቬንሽን ሴንተር በዲሲ ዋናው ከተማ ላይ የሰጡት ቆንጆ ነገር ነው። ያችኑ ደግሞ በተለይ እኔ በጣም የወደድኩት ከሎስ አንጀለስ ላይ ያሉት ነው። ሰምተዋል ኢብራሂም? አዎ ሰምቻለሁ። እስኪ አስተላልፍልኝ ምናልባት ያልሰማካል። ሎስ አንጀለስ ላይ እኔ ማለት መስማት ስለ እኔ ከሳቸው አፍ አልሰማሁም። ስለዚህ ቅርታ ይደረግልኝ። ሰዎች ኮት ያደረጉት እና የሰማሁትና አግባብ አይመስለኝም አሁን ማውራቴ። ሰምቻለሁ ስል እንደዛ ነው ሰዎች። ስለዚህ እሱን ማረጋገጥ አለብኝ። ግን አሉ የተባለው ነገር ትንሽ የበለጠ ፈርጠም ያለ ከዛ ይልቅ ማለት ነው። ግን ትልቁ ነገር ምንድን ነው? እኔም ፌስቡክ ላይ ብቻ ተጽፎ ነው ያየሁት። ከዛ ውጭ ግን ጠቅላይ ሚኒስትሩ ስለ አክሱም ያሉት ነገር ምንድን ነው? እስከ ዛሬ ስለ አክሱም የሚወራውን ነገር ታቡውን አክሱም ቢያንስ ወደ ዲቤት አምጥተውታል ነገሩን። እስከ ዛሬ ሰርፕራይዝ እየሆነ ነው። በጣም የገረመኝ ጠቅላይ ሚኒስትሩን ካወሩ በኋላ የተለያዩ ቀሳውስትን
እንትኖችም ጋዜጠኞችም እየጠየቁ ነበርና ትናንትና ማታ አይተከዋል ጀማል አንድ ቄስ የተናገሩትን ለምንድን ነው የማይሆንበት ምክንያት እንደሌለ ያክሱም መስጊድ እና ቤተክርስቲያናችንም ይሄን ተሰራለች የሚል እንትን ሰጥተዋል። ቢያንስ ካሁን በኋላ አመለካከት ላይ በተለይ መሰራት አለበት በያምናለው ነው የሚሰጡ ምክንያቶች ሳውዲ ነው ሳውዲ ምንድነው ሳውዲ በዚህ ተንሳይ ነው እዚ የሚሉ ነገሮች አሉ። ለብዙ አመታት ተይዞ የመጡ አመለካከቶች አሉ። እነዚህ ላይ ክርስቲያንና ሙስሊሙ አንድ ላይ ሆኖ ጠቅላይ ሚኒስቴሩ ግሬ በግልጽ ተናግረዋልና እነዚህ ነገሮች ካሁን በኋላ ወደ ዲቤት ማምጣትና እዛ አካባቢ ያለውን የሁለቱን ሃይማኖት ሰዎች ግንኙነት በማያበላሽ መንገዱ ነገሮች ይሰራሉ ብዬ አስባለሁ። ምክንያቱም ጠቅላይ ሚኒስቴሩ ግልጽ ናቸው ብዬ ስለማስብ በጣም ግን ግልጽ የሆነ ነገር ነው። በነገራችን ላይ እኔ እቺ ላይ ማለት ከድሮ ጀምሮ የሳውዲንና ኢትዮጵያን በቤተክርስቲያንና መስጊድ በማሰራት ጉዳይ ላይ ኮምፔር ማድረግ ወይም ማነጻጸር በጣም ስህተት እንደሆነ ይሰማኛል። ለምን አንደኛ ሳውዲያዊ የሆነ ክርስቲያን የለም። ሳውዲያዊ የሆነ ማለት ኦሪጅናሊ ሳውዲያዊ ሆኖ ክርስቲያን ሆኖ ቤተክርስቲያን ይሰራልኝ የሚል የለም። ወደዛ ሀገር የሚገቡት ሌሎቹ ደግሞ የዛን ሀገር ህግ ምንም ተቀብለው ቪዛም ሰርቪስ በሚወስዱበት ወቅት ነን ሙስሊም የሚል የመሳሰሉት ጽሁፎች ሁሉ ኖሮት የማይገቡበት የሚገቡበት ህጎችን የዛን ሀገር ህግ ለመቀበል ዝግጁ የሆኑ ሰዎች ናቸው ወደዛ የሚሄዱት። ግን እንደዛም ሆኖ አሁን ደግሞ ያለው የአዲሱ አመራር ቤተክርስቲያንም እየፈቀደ ያለበት ሁኔታ ነው ማለት ነገሩ ወደዛ እየሄደ ነው። ምክንያቱም ለመጡት ደግሞ ከሌላም አካባቢ ለመጡት ሰዎች ቤተክርስቲያን እንዳስፈላጊነቱ ይሰራላቸዋል የሚል ነው አሁን ያለው የሳውዲ አካሄድ። ግን ያም ሆኖ ግን አያስኬድም። ምክንያቱም እኛ የምናወራው ስለ ሀገራችን ነው። ሀገራችን ኢትዮጵያ ናት። እዛው ኢትዮጵያዊ ሆነው እዛው ተወልደው የአክሱም ትውልድ ሰዎች ሆነው ግን መቀበሪያ ማጣት መስጂድ ማጣት ማለት ምንም ሴንስ የሚሰጥ አይደለም። እና በትክክል ጠቅላይ ሚኒስትሩ እኔም ካፋቸው ባልሰማው ያሉት የጀናዛ ወይም ደግሞ የሞተን ሰው አስከሬን ይዞ ያን ያህል ማጉላላት ማለት ሞቱ ለዛ ለአስከሬኑ ሳይሆን ያ አስከሬኑን የሚያጉላላው ሰው ነው የሞተው ብለው የተናገሩት ነገር በጣም ትክክል ይመስለኛል። ምክንያቱም በእስላም እኛ እንኳን የሙስሊሙን ብቻ አይደለም የአይሁድም የማንም ጀናዛ መከበር አለበት። እንደውም ከሞተው በህይወት ካለው የበለጠ ይከበራል። ለምን ቢባል በህይወት ያለው ሰው አንዳንዴ በሚሰራው ነገር አስከፍቶ ወይ መጥፎ ነገር እየሰራ ባየህበት ወቅት ክብሩ ይቀንሳል አይደል? ነገር አንድ ሰው ግን ከሞተ በቃ ምንም ነገር ማድረግ አይችልም። ከአላህ ጋር ነው ሁሉ ነገር ሂሳቡ የሚሆነው ማለት ነው። ስለዚህ አንተ ላይ ጥፋት ሰራብኝ ብለህ የምትቀየመው አይደለም አስከሬን ሲሆን ማለት ነው። ለዛ ነው ቡኻሪ በዘገቡት ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው ጋር አብረው ሆነው አንድ ጀናዛ ሲያልፍ ቆሙ ይላል ነብዩ ሰለላሁ ዐለይሂ ወሰለም ከተቀመጡበት ብድግ አሉ ይላል ቡኻሪ ላይ ነው። እና አንዱ ሰሃቢ ምን ያ ረሱላህ ኢነሃ ጀናዘቱ የሁዲያ ይሄኮ የይሁድ ጀናዛ ነውና ለምን ተነሳላህ አላችሁ ይላል ነብዩ ሰለላሁ ዐለይሂ ወሰለም። የመለሱት መልስ ምንድነው አለይሰት ነፍሰን ያሉ ነፍስ አይደለችም እንዴ ነው ያሉት። ስለዚህ ለነፍስ ያለን ክብር እስከዛ ድረስ ይሄዳል በእስልምና። ስለዚህ ሌሎቹም እንደዛው ነፍስን ሊያከብሩ ይገባል ከሚለው ሳይንስ ራሱ ብንሄድ የሰው ልጅ አስከሬን ተሸክሞ 30 ወይም 32 ኪሎ ሜትር እንደተነገረ ሄዶ መሰቃየት ያለበት ሁኔታ የለም። እንግዲህ አላህ ሱብሃነሁ ወተዓላ ጉዳዩን ይፍታልን። ከሁሉም ትልቁ ነገር ህዝቡ ራሱ ደግሞ እዛ ያለው ህዝብ ይሄ ነገር ሊረዳው ይገባል። የአክሱም ህዝብ ራሱ ማለት ነው። ምክንያቱም መንግስት አሁን እያሳበበ ያለውም በፊት የነበረው ያ ነው። ህዝቡ ገና አልተማረም፣ ይሄ ነገር አልገባውም። ያ ቦታ እንደ ቅዱስ ነገር ነው የሚያየው። የሙስሊም መቀበር ጉዳይ በጣም አጨቃጫቂ ነው፣ ቤተክርስቲያን መስራትም አጨቃጫቂ ነው ብሎ ነው የሚያምነው። ያን በትምህርት መለወጥ አለብን። ለምሳሌ እዚህ የተማረው ዓለም አሜሪካ ላይ አይተሃል፣ ዳሩል ሂጅራ የሚባለው መስጂድ መኪናችንን ቸርች ውስጥ አቁመን ወደ መስጊድ እንገባለን። እነሱም አንዳንዴ ሲሞላባቸው እኛ ጋር መኪና አቁመው ወደ ቸርች ይሄዳሉ ወይም ወደ ቤተክርስቲያን። ሌላው በጣም ከዚህ በጣም ደግሞ የበለጠው ደግሞ እኛ ጁሙዓ መስጂዶች ጠባብ የሆኑበት አካባቢ ላይ ቤተክርስቲያኑን እንሰግድበታለን ጁሙዓ።
ከዛ ጁማዓ ብቻ ማለት ነው ለጁማዓ ቀን ይፈቅዱልንና እዛ ሰግደን እንወጣለን። እነሱ ደግሞ እሁድና ቅዳሜ ይጸልዩበታል። ስለዚህ እስላማዊ የሆነ በጣም ጠንካራ የሆነ ይሄ ነገር ክልክል ነው የሚል ኤቪደንስ ወይ ማስረጃ እስከሌለን ድረስ አላህ እንደውም ቁርአኑም የሚያሳየው የነብዩ ሰለላሁ ዐለይሂ ወሰለም ሐዲስም የሚያሳየው መሬት በሙሉ ለኔ መስገጃ ተደርጋልኛለች ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሙስሊም የትም ቦታ ሊሰግድ ይችላል የሚከለክል ነገር እስከሌለ ድረስ። ቦታው ጣሃራ መሆን አለበት ተብሏል። ስለዚህ ነጃሳ ቦታ መስገድ አይችልም። አንድ ጊዜ በዚህ ጉዳይ ላይ ሳወራ አንድ ወንድማችን አይ ቤተክርስቲያን ውስጥ ጠላ ምናምን ይጠጣሉ ወይም ምናምን ኸምር ይኖረዋል ምናምን የሚል ሐሳብ አንስቶ ነበር። ግን not necessarily መደፋት አለበት አንልም። ሌላ አንድ እሱ ነው። ሌላው ኸምር ራሱ ነጃሳ ነው አይደለም የሚለው ራሱ አከራካሪ ነገር ነው። ኸምር ራሱ በሻፊዒያ ኸምር ነጃሳ ነው፣ ግን በሌሎቹ መዝሀብ ነጃሳ አይደለም። ኢቨን በነጃሳ እንኳን በሚለው ከሄድን ማለት ነው። ምክንያቱም ከእህል ነው የሚሰራው ምናምን ምናምን ምንም ነጃሳነት የለውም ብለው ነው ሌሎቹ የሚያምኑት። ስለዚህ እንዲህ አይነት ኮንትሮቨርሻል ወይም አከራካሪ የሆኑ ነገሮች ባሉበት ሁኔታ ደምድመን የማንላቸውን ነገሮች በሙሉ ለቤተክርስቲያኑ ሰጥተን ቤተክርስቲያኑ ውስጥ መስገድ አንችልም ምንልበት ሁኔታ የለም። አንዳንድ የተጠቀሱ ነገሮች አሉ። ለምሳሌ ጣዖቶች ካሉና ወደሱ ዞረን መስገድ የለብንም የሚል ነገር አለ። ስለዚህ ያን ነገር ብቻ ተጠንቅቀን ከዛ ውጪ ባለው ሁኔታ ሁሉ እስልምናው የፈቀደውን ነገር ማድረግና ከነሱ ጋራ መኗኗር አለብን ብለን ነው የምናምነው። ወላሁ ተዓላ አለም። ብዙ አስለፈለክ ያለ ፕሮግራም። በነገራችን ላይ አንዳንድ ጊዜ አመለካከት ትክክልም ባይሆን ግን ተጽዕኖ ፈጣሪ ነው። ብዙ ታሪክ ላይ ተጽዕኖ የሚፈጥሩ ነገሮች ትክክል ያልሆኑ ነገሮች ተብለው የሚገመቱ ናቸው። ለምሳሌ የኢትዮጵያን ታሪክ ከወሰድክ ብዙ የታሪክ ምሁራን ንግስት ሳባ ሚኒሊክ መተው ይሄ የንግስት ሳባና የሰለሞን ግንኙነትና የንግስት ሳባን ግንኙነት ትክክል ነው አይሉ። ነገር ግን አክሱም እንዴት እንደተሰራች የሚናገረውን አፈ ታሪክ ግን ትክክል ነው ባይሉም የታሪክ ባለሙያዎች አብዛኛው ሰው ግን ትክክል እንደሆነ ያምናል። ስለዚህ አንዳንዴ ሌጀንዶች፣ ትክክል ያልሆኑ አስተሳሰቦች ህዝብ ዘንድ ትልቅ ቦታ ይሰጣቸዋልና ይሄንን ነገር በዘላቂነት ለመፍታት በትክክል የአክሱም ሙስሊሞችም ክርስቲያኖችም የቤተክርስቲያንም የእስልምና የሃይማኖት አባቶችም በትክክል ቁጭ ብለው የመነጋገር ዘላቂ የሆነ መፍትሄ ዛሬ መስጂድ መስራት ብቻ ኢሹ አይደለም። ይሄ የህዝብ ሳይኮሎጂ ለብዙ አመት ፕሮፓጋንዳ የተሰራበትም አመለካከት ነው። ስለዚህ በተለይ ምናደርጋቸው እንቅስቃሴዎች ህጋዊ፣ ሌላው ያለብንን ችግር እንዲረዳ ክርስቲያኖችን ከጎን ማሰለፍ። ብዙ አይነት ክርስቲያን ሰዎች አሉ፣ ብዙ ሊበራል ሰዎች አሉ፣ ብዙ እኩልነት የሚፈልጉ ሰዎች አሉ፣ ሙስሊምም ክርስቲያንም። ስለዚህ እኔ የሞዴሬት ድምጾች እንዲስፋፉ ማድረግ፣ ይሄ ሞዴሬት የሆነ አስተሳሰብ የትኛውም ሃይማኖት ውስጥ እንዲነግስ ማድረግ፣ ኤክስትሪም አስተሳሰብ፣ በጣም ጽንፈኛ አስተሳሰብ ከኛም በኩል ከሌላውም በኩል ማለት ሙስሊምም ሆኖ ኤክስትሪም የሆነ አቋሞችን ዲስከሬጅ ማድረግ አለብን። ሌላውን አሊ ሌላውን አልስማ። ከክርስቲያኖቹም በኩል ግን ኤክስትሪም የሆነ አቋሞች ውጤት ነው ይሄ ሰውን መቃብር እስከ ማሳጣት የደረሰ ክርስትና ያለ አይመስለኝም። ወይም ደግሞ የክርስትና ቃኖና ውስጥ መስጂድ አይሰራ እንደዚህ አይሆን የሚል አይመስለኝም እኔ ሳስበው። ነገር ግን በህዝብ መካከል የተያዘ ባህል አለ። ይሄንን ደግሞ ሳንክድ ስለ ሰብአዊ መብት፣ ስለ እኩልነት፣ ስለ ሴኩላሪዝም የመሳሰሉት ነገሮች ላይ ግልጽ የሆነ ኮምፕሮማይዚንግ የሌለው በሪሊጂየስ ዲቤት ሳይሆን ይሄ ልክ ነው አይደለም ሳይሆን ሰብአዊ መብት፣ አገሪቱ የምትመራበት ህጎች፣ ሴኩላሪዝም የመሳሰሉት ነገሮች ላይ እውነተኛ ዲስከሽን ማድረግ፣ እውነተኛ ውይይት ማድረግ ያለ መፈራራት ማለት ነገሮችን ወደ እንትን ለማምጣት እና ጠቅላይ ሚኒስቴራችን ያደረጉት ይሄ ነው። ብዙ ሰው እንደ ታቡ የሚቆጥረውን ነገር ኖ አሉ።
ሰበሩት። ስለዚህ ይሄን ነገር ነው እኔ ማለት እዚህ ጋር የክርስቲያኖቹን ኤክስትሪሚስትነት እንዳስቀመጥ ነው ሁሉ በጣም በሚገርም ሁኔታ አሁን እንኳን ማለት ነው እዚሁ በፌስቡክ ላይ አላህ አልከለከለም ነብዩ ሰለላሁ ዐለይሂ ወሰለም ፈቅደዋል ሰሃባዎቹ ረዲየላሁ ዐንሁም አድርገዋል ቤተክርስቲያኑስ ገብተው ሰግደዋል እና عند عند صحابهش رضي الله عنهم لمثال عمر بن الخطاب بيت المقدس اللي سيكفت بيت كريستاناتش اوش هدو بيت كريستانوس اند سجدوا مياسايالا اسو دغمو اي اني كسجدكوني اند اميرنت مسلموچو نغا تنستو ايه بيت كريستان ينيا نو بلو اند يوسدو باچو بلو يتوبت هنا يتال عمر بن الخطاب سلازي اندي هينت تاريخوچ حالوننا اسلاميك يهونا بيز بتككل قران وي حديث ኖሮ መስገድ ወይም እንዲ ቦታ ማድረግ ክልክል ነው የሚል እስከሌለ እንድረስ ከራሳችን ብቻ አንድ እህታችን እዚህ ጋር ለምሳሌ እኔ ያስጠላኛል ይያልሽ በተደጋጋሚ እየጻፍሽ ነው እስልምና በእኛ ስሜት አይሄድም እንደውም ሼህ ሰዒድ አላህ ይጠብቃቸውና ሁለት ጣዖቶች አሉ ሰዎች የሚያመልኳቸው ይላሉ አንደኛው ነው ደሳለኝና ደበረኝ የሚባሉ እንደ ጣዖት ነው የሚወሰዱ ለምን ደሳለኝ ብለን አላህ Subhanahu Wa Ta'ala የሚጠላው ነገር እንሰራበት ጊዜ ሲመጣ ያን ደሳለኝን ያከበርነ ነው ወይም ያመለክነ ነው እንደዛው ደግሞ ደበረኝ ብለን ደግሞ አላህ የሚወደውን ወይም የሚፈቅደውን ነገር ነው በመናደርግበት ወቅት እንደዛው ለምሳሌ አላህ ቁርአን ላይ ነብዩን እንኳን ሳይቀር እንኳን ያን ተራውን ሰው አይደለም ነብዩን ሰለላሁ ዐለይሂ ወሰለም ሳይቀር ያ አዩሃ ነብዩ ሊመቱ ሐርሙ ማ አሐለላሁ ለከ ኢላቸዋል አላህ ላንተ ሐላል ያደረገው ነገር እንዴት ሐራም ታደርጋለህ ኢላቸዋል ይሄ ማለት ምን ማለት ነው ያውም ሳቾ አንድ የማር አይነት አፍ ላይ ሽታ ያመጣል ብለው ሴቶቹ ነገሯቸው ቢስቶቻቸው ያን ማር ሁለተኛ ላልጠጣ ሐራም አድርጌያለሁ በራሴ ላይ ሲሉ ነው አላህ ሐላል ያደረገው ነገር እየወደድከው ለምን ሐራም ታደርጋለህ ብሎ አላህ ይከለከላቸው ማለት ነው ስለዚህ ማንኛውንም ነገር ሐላል ማድረግም ልክ አይደለም ሐራም ይሆነ በዛው ደግሞ ሐላል የሆነውንም ነገር ደግሞ ሐራም ማድረግ ወንጀል እኩል ነው እንደውም ሐላል የሆነ ነገርን ሐራም ማድረግ ነው በጣም ብዙ ጊዜ የሚከብደው ለምን አላህ ቁርአን ላይ هو الذي خلق لكم ما في الارض جميعا الى سوره البقره ላይ አላህ ምድር ላይ ያለውን ነገር በሙሉ የፈጠረው ለእናንተ ነው ይላል ሶ ለኛ የተፈጠረን ነገር ኦሪጅናሊ አስሉ ነገሮች ሐላል ናቸው ስለዚህ ሐራም ለማለት ክልክል ለማለት አይፈቀድም ይደብረኛል ለማለት ለነሱ ነው ማስረጃ የሚያስፈልገው እና ከዛ አንግል አሁን ያወራነው ነገር በጣም concrete ilm ነው ዝም ብሎ አይደለም ማለት በተራ መልኩ አይደለም ያወራሁት ያሁኑ በደንብ ተመረየው ነው አንብቤ ነው ሌላው ዑለማዎቹ በሙሉ ለምሳሌ አንዳንዶች ፈትዋ ይወዳሉ መቼም አንዳንዶች ሼክ ምናምን ሲተከስ ደስ ይላቸዋል ለምሳሌ ሼክ ፈውዛን በዚህ ጉዳይ ላይ ፈትዋቸው ይሄ ነው ይፈቀዳል በክርስቲያን መስጊድ ይፈቀዳል የሚል ነው ሌሎችም አንዳንድ ዑለማዎች ለነ ሼክ ኢብኑ ባዝ ሌሎችም ዑለማዎቻችን ፈትዋቸው ላይ ያስቀመጡት ይሄንን ነውና ያው በዚህ አይነት መልኩ ማንበብ ነው በቃ በጣም ከከበደን ነገሩ ከጠናን እስኪ ነገር ጀማል በሽር ብቻ ነው የሚለው ወይስ ሌሎችም ዓሊሞች ይሉታል ብለን ጠጋ ብለን ወደ ዑለማዎቹ መሄድና ማንበብ ነው ይሻላል ማለት ነው ኢንሻአላህ ነው እንግዲህ ሐዲስ ከተነገረ በኋላ ደበረኝን ማውራት አሜሪካው ሰዱኝ ትላለች ኢብራሂም ገና አልመጣም ገና እንኳን ሰው ሊወስድ እኔም ገና አይደኛል አንተ እንኳን ያው ይወሰድከን ነው ያው እንግዲህ አሜሪካ መሄድ ይቻላል ዋናው ስራ መስራት ነው የትም ሆነን የት እንሆናለን ሳይሆን ምን እንሰራለን ትልቁ ነገር ይሄ ነው እኔ ማምንበትና የምንሰራውን በደንብ ካወቅን የምንሰራው የፈለግነው ቦታ ይወስደናል ና ኢንሻአላህ ስለዚህ ወጣቶቻችን የት እንሂድ ብዙ ጊዜ እኔ አሜሪካ እል ነበር ዲቪ ሙላ ምናምን አይ አሜሪካማ እኔ በዲቪ ሞልቼ አልሄድም እላለሁ አንድ ቀን ግን እሄዳለሁ ቦታው በጣም ያምራል ይላል በጣም ያምራል በጣም ያምራል በጣም የሚያስገርም ቦታ ነው በጣም ይገርም አንድ ነገር ልንገርህ ቆይ እኔ ለምን እንደዚህ ወደፊቴ ወደዚያ እናናወራቸው በነገራችን ላይ ይሄ ቦታ ወንድሞቼ እህቶቼ ሸናንደሆ ይባላል ሸናንደሆ አማርኛ ይመስላል አይደል ሸናንደሆ ይባላል ስሙ ራሱ ማለትና የት አስተውሳለ ሸናንደሆ ይባል ቦታ ኢትዮጵያ ማን ያስተውሳል እስኪ ንገረኝ ኢትዮጵያ ውስጥ ሸናንደሆ የሚባል ቦታ ማን ያስተውሳል?
ሸነንደሆ የሚባል ቦታ አይቻለው ነኝ። የት ነው ታቃላችሁ? ከዚህ ነው የወሰዱት ስሙን። አይ ቲንክ እንትን ላይ ላንጋኖ ከመድረስ በፊት አንድ ቦታ ሸነንደሆ ብለው እንትን ብለዋል። ጉራግኝ ይመስላል። እሱን አላውቅም። በቃ እንግዲህ ይሄን ያህል ካያችሁ ይበቃናል። ከፈለጋችሁ ትንሽ ዞር ዞር አድርጌ ላሳያችሁ። ዞር ዞር አድርገን ላሳያችሁ። ቢስሚላህ። ጉራግኛ አይደለም ግን፣ እኔ እንጃ ከየት እንዳመጡት። ከዚህ እዚህ ሀገር ነው ያለው ስሙ። ኦኬ ኢብራሂም ማንጂ ኦሮምኛ ነው ይላል አንዱ። ሸናንደሆ ይሸሻል እንዴ? ተነስተሃል። መሐመድ እድሪስ ይባላል ወንድማችን ነው፣ ተዋወቁት። ምን ይሰማሃል? መሐመድ እድሪስ ለ18ኛው የበድር ጉባኤ ከቱርክ የመጣ ወንድማችን ነው። በቱርክ ሀገር የፖለቲካል ሳይንስ ላይ ፒኤችዲውን እየሰራ ያለ ነው። በቅርቡ እንሻላ ዶክተር ሆኖልን ወደ ሀገራችን ተመልሶ በፖለቲካው ጉዳይ ላይ እንሻላ ብዙ ነገር ያበረክታል ብለን የምናስበው የምንጠብቀው ወንድማችን ነው። ተዋወቁት። ሰላሙ አለይኩም በላቸው። ምን ታየ አሜሪካ? ስለ አሜሪካ ለምለምነት ቢያንስ ንገራቸው። ያው ከለምለምነቱ በላይ አሁን እንግዲህ እኛ ፖለቲካው ነው የሚሻለን አይደል? ልምላሜም ከፖለቲካ ነው ልንል ስለምንችል። እሺ፣ ከአሜሪካ ፖለቲካ ማ በዚች ቀናት ውስጥ ምን ትቀዝፋለህ? አይ ብዙ ምለው የለም። ኢንሻአላ እንዲሁ ስለ ከተዋወቀን ለዛሬ ይበቃናል። በሂደት እንግዲህ ቀስ እያን ላይቭም በተደራጀ መልኩም ደግሞ አጀንዳ እየያዝን ኢንሻአላ ወደ ህዝብ የመቅረብ ሀሳብም ስላለኝ በደንብ እንወያያለን። ኢንሻአላ ሌላ ጊዜ እንገናኝ። ማሻአላ ኸይር መርሐብ። እንግዲህ እንሰናበታችሁ። ኢንሻአላ ሰላሙ አለይኩም ወራህመቱላሂ ወበረካቱ። በመንገድ ላይ ደግሞ ሆነን ምናልባት ሌላ የምናነሳቸው ሀሳቦች ካሉ ኢስላሚክ የሆኑ አንዳንድ ጠቃሚ ነገሮች ካሉ ኢንሻአላ እንወያያለን። አላህ እናንተንም ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።